ሰላም ጤና ይስጥልኝ እንደምን አድራችኋል ተወደዳችሁ አድማጮቻችን ከማለዳው 1 ሰዓት ሆኗል ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ለታችን ተጀምሯል አዲስ ለታችንን እየመራው ኒሃት ከማል በቴክኒኩ ስንታየው ለማ አብራናችሁ ቆይታ እናደርጋለን አብራችሁን ቆዩ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለይፋዊ ስራ ጉብኝት አዲስ አበባ ገብተዋል። ሰርጌይ ላቭሮቭ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን እንዲሁም ሌሎች የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። ላቭሮቭ ከአፍሪካ ሀገራት ዲፕሎማቶች ጋር በሚያደርጉት ውይይት በሩሲያና በአፍሪካ ሀገራት መካከለ ያለውን ግንኙነትና ትብብር ማጠናከር በሚቻልባቸው መንገዶች ዙሪያ እንደሚመክሩም ታውቋል። የሩሲያ ውጭ ጉዳይ ሚኒስትር በሚኖራቸው ቆይታ በሩሲያና ኢትዮጵያ መካከል ስላለው የሁለትዮሽ ግንኙነትና ሌሎች ዓለም አቀፍ ጉዳዮች ላይ ከኢትዮጵያ መንግስት ባለስልጣናት ጋር ውይይት ያደርጋሉ ተብሎ እንደሚጠበቅ ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ኢትዮጵያና ኬንያ የኤሌክትሪክ ኃይል ሽያጭ ስምምነት ተፈራርመዋል። ስምምነቱን የገንዘብ ሚኒስትር ዴታ ዶክተር ዮብ ታካልኝና የኬንያው ፕሬዝዳንት ኡሁሩ ኬንያታ ተፈራርመዋል። ዶክተር ዮብ በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ እንደገለጹት ስምምነቱ ኢትዮጵያ አሁን ላይ 200 ሜጋዋት የኤሌክትሪክ ኃይል ለኬንያ እንድትሸጥ የሚያስችላት ነው። በቀጣይ ኢትዮጵያ ለኬንያ የምታቀርበው የኤሌክትሪክ ኃይል ሽያጭ መጠን 400 ሜጋዋት ለማድረስ እንደሚሰራም ጠቁመዋል። ፈተናዎች ሊያጠናክሩንና የበለጠ ሊያተጉን እንጂ ሊሰብሩን ቀርቶ ሊያጎብጡን አይችሉም ሲል የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ ገለጸ። የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ የ2014 በጀት ዓመት የመንግስት የሥራ ዕቅድ አፈጻጸምን ገምግሟል። ፓርቲው ግምገማውን አስመልክቶ ባወጣው መግለጫም የኢትዮጵያ የከፍታ ጉዞ የማይመቻቸው የውጭና የውስጥ ኃይሎች ተቀናጅተው የከፈቱትን ዘርፈ ብዙ ዘመቻ በጽናት ታግለን የብልጽግና ጉዟችን አስቀጥለናል ብሏል። ለዚህም በክልሉ የ2014 በጀት ዓመት የመንግስት ዕቅድ አፈጻጸም ግምገማ እንደታየው በርካታ ፈተናዎችን በቁርጠኝነት ታግሎ በመርታት በክልሉ አንጻራዊ ሰላምና ጸጥታን ለማስፈንና ስኬታማ የልማት ድሎችን ለማስመዝገብ መቻሉ አንዱ ማሳያ መሆኑን አውስተዋል። ክልሉ ኢትዮጵያን ከሁለቱ ሱዳኖች የሚያዋስነና በማዕድን ሀብቱ የካበተ በመሆኑ በምስራቅ አፍሪካ ጂኦፖለቲካ ሁኔታዎች ውስጥ የራሳቸው ሚና ለመጫወት በሚፈልጉ ሀያላን ሀገራት ጭምር በተለየ ሁኔታ የሚታይ ቀጠና መሆኑን ተጠቁሟል። ዛሬም ሆነ ነገ በበርካታ ፈተናዎች ልንፈተን እንችል ይሆናል ያለው መግለጫው፣ ይሁን እንጂ እነዚህ ፈተናዎች ሊያተጉንና የበለጠ ሊያጠናክሩን ካልሆነ በቀር ሊሰብሩን ቀርቶ ሊያጎብጡን አይችሉም ሲል አስገንዝበዋል። በ2015 በጀት ዓመት የቡና ምርትን ወደ ውጭ በመላክ 1.5 ቢሊዮን ዶላር ገቢ ለማግኘት መታቀዱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ እንደገለጹት በበጀት ዓመቱ 320 ሺህ ቶን ቡና ወደ ተለያዩ የውጭ ሀገራት በመላክ የታቀደውን ገቢ ለማሳካት እንደሚሰራ ተናግረዋል። በተጠናቀቀው በጀት ዓመት ውጤታማ ያደረጉ አሰራሮች ቢኖሩም እንደ ክፍተት የተለያዩ ችግሮች መኖራቸውን የጠቆሙት ዋና ዳይሬክተሩ የተስተዋሉ ክፍተቶችን መሙላት የሚያስችል ስርዓት እየተዘረጋ ነው ብለዋል። በተለይ በአቅራቢዎችና ላኪዎች መካከል ያሉ ጉድለቶችን ሊሞላ የሚችል የኦንላይን አሰራር በ2015 በጀት ዓመት ተግባራዊ ለማድረግ ዝግጅቶች መጠናቀቃቸውን ያስረዱት ባለስልጣኑ ከቡና ምርት የሚገኘውን የውጭ ምንዛሬ ለማሳደግ እሴትን ጨምሮ መላክ ላይ ትልቅ ትኩረት እንደሚሰጠው ጠቁመዋል። ቻይናን ጨምሮ የኢትዮጵያ ቡና በስፋት ሊቀርብባቸው የሚችሉና የገበያ ድል ያለባቸው ሀገራት ላይ በትኩረት እንደሚሰራ ገልጸው ተጨማሪ 33 ሀገራት ላይ ምርቱን የማስተዋወቅና ገበያ የማፈላለግ ስራ መሰራቱን አንስተዋል። የቡና ምርታማነትን ለማሳደግም ከ400 ሺህ ሄክታር በላይ መሬት ያረጁ የቡና ተክሎች በአዲስ መተካታቸውን የተገለጸው በጥራት ዓለም አቀፋዊ ተወዳዳሪነትን ማስጠበቅ የሚችሉ የቡና አመራረት ስርዓቶችን ለቡና አምራቾች የማስተማር ስራ በስፋት መከናወኑንም ገልጸዋል። ዲያስፖራ ማህበረሰቡ ኢትዮጵያ አካሂዳለው ላለችው ሀገራዊ ምክክር የላቀ አስተዋጽኦ ለማድረግ ዝግጁ መሆናቸውን ገለጹ። ያለዋዛ ነው ዝርዝር አለው።
በሀገራችን ኢኮኖሚያዊና ማህበራዊ ጉዳዮች ዙሪያ የዲያስፖራው ተሳትፎ የላቀ መሆኑ የሚታወቅ ነው። በኢትዮጵያ ላይ የሚቃጡ ዓለም አቀፋዊ ጫናዎችን ከመመከት አንጻርም በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ንቅናቄያቸው የጎላ ሆኖ ይታያል። ታዲያ አሁን ደግሞ ዲያስፖራ ማህበረሰቡ በቅርብ ይካሄዳል ተባለው ሀገራዊ ምክክር የራሱን አስተዋጽኦ ለማድረግ እንደተዘጋጀ ነው የገለጸው። ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተከትለው ከዩናይትድ ስቴትስ አሜሪካ ወደ ሀገር ቤት የመጡት ወይዘሮ ፍርዶስ ሙኒረሱፍ ዲያስፖራው በሀገሩ ሁለንተናዊ እንቅስቃሴ ከፊት የሚገኝ ስለመሆኑ ተናግረዋል። በቅርቡ ኢትዮጵያ አካሂደዋለሁ ላለችው ሀገራዊ ምክክርም የራሱን አስተዋጽኦ ለማድረግ ከወዲሁ በዝግጅት ላይ ይገኛል ብለዋል። ዲያስፖራው ትልቅ ሚና አለው። እንደምታውቁት ሁሉ ኢትዮጵያ ውስጥ በተለይም ለ30 ዓመት በሙሉ ሲታገል የነበረ ነው። በኢትዮጵያ ሁኔታ ከነ ሰላማዊ ሰልፍ ጨምሮ እስከ ኮንግረስና ሴነት እስከመሄድ ድረስ ብዙ ነገሮችና ብዙ አስተዋጽኦ አድርጓል። በተጨማሪ ደግሞ ግድቡን በሚመለከት በማይታመን ሁኔታ ብዙ አይነት እርዳታ አሰባስቧል። ለተፈናቀሉትም ሰዎች ብዙ ነገር አድርጓል እና የዚህ ጨዋታ ላይ የግዴታ የዳያስፖራ ሚና ከፍተኛ ነው። ዳያስፖራውን ሳይዙ ይህን ነገር መቀጠል የሚቻል አይደለም። የዳያስፖራ ተመክሮም እዚህ ላይ ቢገለጽና ተጣምሮ አንድ ላይ ቢሰራ አስፈላጊ ነው ብዬ ገምታለሁኝ። ብዙ ዳያስፖራ ሲቪክ ሰርቪሶች አሉ። እነሱን ማካተት ያስፈልጋል። እኛ ጥይት ይዘን አልተዋጋንም እንጂ በተለይ ላለፈው 4 ዓመት ሳንተኛ ሌት ተቀን የምንሰራ ዲያስፖራዎች ነን እና አለ ዲያስፖራ ይሄ ነገር ስለማይሳካ ግዴታ አስፈላጊ ነው ዲያስፖራ ተሳትፎ። በአባይ ውሃና በታላቁ የህዳሴ ግድብ ዙሪያ የሚደርሱ ዓለም አቀፋዊ ተጽዕኖዎችን በመሞገትና ተገቢ የሆኑ ምላሾችን በመስጠት የሚታወቁት ኡስታዝ ጀማል በሽር ዲያስፖራው በውይይትና በምክክር አበክሮ ስለሚያምን አሁን በኢትዮጵያ ይካሄዳል የተባለውን ሀገራዊ ምክክር ለመደገፍም ቁርጠኛ ስለመሆኑ ተናግረዋል። ምክክር በውይይት በአካታችነት የማይፈታ ነገር የለም። ይሄ ማንኛውም ሰው የሚያውቀው የሆነ ኮመን አንደርስታንዲንግ ያለበት ጉዳይ ነው ብዬ ነው። ግን የሁሉም ጥያቄ ምንድን ነው? ይህ ኮሚሽነሩ ነፃ ሆኖ ይሰራል ወይ? ብቃት አለው ወይ? አካታች ነው ወይ? የመሳሰሉት የራሱ የሆነ ጥያቄ አለው እና የኔን ጥያቄም ይመልስልኛል ወይ የሚሉ እንትኖች አሉ። ስለዚህ ይህንን ነገሮች በደንብ አስቦበት ኮሚሽነሩ ወይም ይህንን የምክክር ጉዳዩን ይዞ የሚመራው አካል ብቃቱን ካሳየ በእርግጠኝነት ሁሉም ተስፋ ያደረገበት ነው። ምክንያቱም እንደ ታይትል የሚጠላ ነገር አይደለም እንመካከር የሚል ስለሆነ ማለት ነው። ለማንም ሰው የሚጎረብጥ የሆነ አይደለም። ስለዚህ በእርግጠኝነት አንድ ትልቅ ነገር ይፈጠራል ብዬ አስባለሁኝ። ኮሚሽነሩ ነው የሚወስነው ይህን ነገር በደንብ። አሁን እንደሚነግሩን እስካሁን የሄዱበት ሂደት በጣም የሚያስደስት ነው። ግን አሁን የበለጠ ደግሞ ዳያስፖራውም ዘንድ ጉዳዩ ሚዲያውም ምኑም በደንብ ገልጸውላቸው ትውውቁ በደንብ ከተደረገ የበለጠ ይሰራል ብለን እናስባለን። የህዝብ ተወካዮች አባል የሆኑትና የፓርላማው የውጭ ግንኙነትና ሰላም ባልደረባ አምባሳደር ቶፊቅ አብዱላሂ ከዲያስፖራው ጋር በጋራ እየተሰራ ስለመሆኑ ተናግረዋል። አያይዘውም የዲያስፖራ ማህበረሰቡ ተሳትፎ በሁለንተናዊ ሀገራዊ እንቅስቃሴዎች ላይ የጎላ ሚና ያለው ነው ብለዋል። ለሀገራቸው ምን ያክል መጥቀም እንደሚችሉ ባሉበት ቦታ ሀገራቸው ያለውን ቁርኝት በትብብር ደግሞ ለሀገራቸው የሚያደርጉት ድጋፍ እዛ ሀገር ደግሞ በሚደረገው ጸረ ኢትዮጵያ እንቅስቃሴዎች ባለስልጣኖችን፣ ኃላፊዎችን፣ የኮሚኒቲ አመራሮችን ማሳመን የሚችሉበት መሟገት የሚችሉበት ሁኔታ እየተፈጠረ ነው እና ዲያስፖራው በሀገር ግንባታ የሀገር መብትን በማስከበር የሀገር ህልውናን በማስጠበቅ እየሄደበትና የደረሰበት ደረጃ በጣም ከበፊቱ ለውጥ ያለው ነው። ፖዚቲቭ ነው ማለት ነው። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ዲያስፖራ ማህበረሰቡ በሀገራዊ የኢኮኖሚ የፖለቲካና ማህበራዊ ጉዳዮች ላይ በንቁ ተሳትፎ ያደርጋል ብለዋል። ከዛ በተጨማሪም ኢትዮጵያ በቅርቡ የምታደርገውን ሀገራዊ ምክክር በመደገፍ ረገድ የላቀ ሚና እንደሚጫወት ታምኖበት ለዚህም ከወዲሁ እየሰራን እንገኛለን ብለዋል። ከዲያስፖራ ተሳትፎ የምናገኛቸው ኢኮኖሚያዊ ፋይዳዎች ለሀገራዊ እድገት የሚያበረክቱት አስተዋጽኦ ከፍተኛ መሆኑን የጠበቀው ነው። ዲያስፖራው በሚኖሩባቸው የተለያዩ ሀገራት ያካበታቸውን ተሞክሮዎች እንደ ሀገር የገጠመውን ፈተናዎችን ለመወጣት ያላቸው ጠቀሜታ ትልቅ ግምት የሚሰጠው መሆኑ ግልጽ ነው።
በሀገር አቀፍ ደረጃ የተቋቋመው የምክክር ኮሚሽን በበኩሉ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ያላቸው ልምድ ሁሉ ለሀገራቸው አስተዋጽኦ እንዲያደርጉ አብሮ እየሰራ እንደሆነ ገልጿል። የኢንፎርሜሽን መረብ ደህንነት አስተዳደር በተጠናቀቀው በጀት አመት ከተቃጡ የሳይበር ጥቃቶች 1.4 ቢሊዮን ብር ማዳን መቻሉን አስታወቀ። በበጀት አመቱ ከተቃጡ የሳይበር ጥቃቶች 97 በመቶን ማክሸፍ ተችሏል። የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር አቶ ሰለሞን ሶካ እንደገለጹት በ2014 በጀት አመት በሀገሪቱ ብሔራዊ ጥቅም ላይ የተቃጡ 8985 የሳይበር ጥቃቶች ከተለያዩ አቅጣጫዎች ተሰንዝረዋል። ከደረሱት ጥቃቶች 97 ከመቶ ማክሸፍ ተችሏል። በዚህም 1.4 ቢሊዮን ብር ማዳን ተችሏል። የሀገሪቱ ብሔራዊ ጥቅም መሰረት የሆኑ ተቋማትና መሰረተ ልማቶች የሳይበር ጥቃቱ ዋነኛ ኢላማዎች እንደነበሩም ጠቁመዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የኢትዮ እስራኤል የኢኖቬሽን ሳምንት የሚያስተዋውቅ ወርክሾፕ በአዲስ አበባ ከተማ ስካይላይት ሆቴል ተካሂዷል። ወርክሾፑ በኢትዮጵያና እስራኤል መካከል የፈጠራ ምርምር ቴክኖሎጂ ሽግግር እንዲኖር የዲጂታል ኢኮኖሚ በመገንባት የሀገራቱን የሁለትዮሽ ግንኙነት ማጠናከር ያለመ መሆኑ ተገልጿል። በመድረኩ የኢኖቬሽን ስነ ምህዳርን ለመፍጠር አስቻይ ሁኔታዎች በዲጂታል ኢኮኖሚ ግንባታ ስርዓት ኢኖቬሽንና በስራ ፈጠራ በእውቀትና ክህሎት ሽግግር ላይ ትኩረት ያደረጉ ምክረ ሐሳቦች ቀርበዋል። በቀረቡት ምክረ ሐሳቦች ላይ እንዲሁም የዘርፉን ስነ ምህዳር በተመለከተ የእስራኤል ተሞክሮ ቀርቦ ውይይት ተደርጎበታል። በቀጣይ በሁለቱ ሀገራት መካከል ለወጣቶች እውቀትና ክህሎት የሚያግዝ የቴክኖሎጂ ሽግግር እንዲኖር የፈጠራና ምርምር ዘርፍን አጠናክሮ ለማስቀጠል እንዲሁም የሁለቱን ሀገራት ትብብርን ገጽታ ግንባታ ስራ የሚያግዙ ሌሎች ጉዳዮች ላይ በትኩረት ሊሰራበት እንደሚገባ መገለጹን ከሚኒስቴሩ ያገኘነው መረጃ ያመለክታል። ዩኒቨርሲቲዎች ከመደበኛ ተልእኳቸው ባሻገር ባሏቸው ክፍት ቦታዎች በከተማ ግብርና በመሳተፍ የምግብ ዋስትናን ለማረጋገጥ የተጀመረውን ጥረት ሊደግፉ እንደሚገባ ተጠቆመ። ኢትዮጵያ ምግቤን ከጓሮዬ በሚል የጀመረችውን የጓሮ አትክልት ልማት ንቅናቄ ተከትሎ ተቋማት ያላቸውን ክፍት ቦታ ወደ ማልማትም ገብተዋል። የአዲስ አበባ ዩኒቨርሲቲ የቢዝነስና ኢኮኖሚክስ ኮሌጅም በግቢ ውስጥ ያሉ ክፍት ቦታዎችን በመጠቀም የጓሮ አትክልት በማልማት ላይ ሲሆን ተሞክሮውን ለመገናኛ ብዙሃን አስጎብኝቷል። የኮሌጁ ዲን ዶክተር ኃይሉ ኤልያስ በዚህ ወቅት እንደተናገሩት ኮሌጁ በአራት የልማት ጣቢያዎች የጓሮ አትክልቶችን በማልማት የዩኒቨርሲቲው ማህበረሰብ ተጠቃሚ ለማድረግ ችሏል። ሰላጣ፣ ቆስጣ፣ ድንች፣ ሽንኩርት፣ ጎመንና ሌሎች የጓሮ አትክልቶችን ነው በሙከራ ደረጃ በማልማት ላይ መሆኑን የጠቆመው የከተማ ግብርና በተጨባጭ ለመተግበር በየተቋማቱ ያሉ ክፍት ቦታዎችን ማልማት እንደሚገባ አመላክተዋል። በዚህም በዓለም ያለውን ወቅታዊ ፖለቲካ ተለዋዋጭ ሁኔታና የአየር ንብረት ለውጥ ጫናን ተከትሎ ሊፈጠር የሚችል የምግብ እጥረትንና የዋጋ ንረትን መቋቋም እንደሚቻል በማንሳት በተለይ ከፍተኛ የትምህርት ተቋማት ከመደበኛ ተልእኳቸው ባሻገር ያሏቸውን ክፍት ቦታዎች ተጠቅመው የጓሮ አትክልቶችን በማልማት ከራሳቸው አልፎ ለአካባቢያቸው ማህበረሰብ በተመጣጣኝ ዋጋ ማቅረብ አለባቸው ነው ያሉት። ከዚህም ባለፈ በመንግስት የተጀመረውን የምግብ ዋስትናን የማረጋገጥ ንቅናቄ በተግባር ሊያግዙ እንደሚገባ ተናግረዋል ሲል የዘገበው ኢዜአ ነው። በአዲስ አበባ ከተማ በጎዳናና በዝቅተኛ የኑሮ ደረጃ የሚኖሩ ዜጎችን ለመርዳት በ2015 የበጀት ዓመት ከፍተኛ በጀት መመደቡ ተገልጿል። ዳኛቸው መላኩ ተጨማሪ አለው። በተለያዩ ሁኔታዎች የአዲስ አበባ ከተማ መግቢያና መውጫ ክፍለ ከተሞች ላይ የኗሪዎች ቁጥር ከፍ ብሎም ይገኛል። ይህ የሆነውም ዜጎች የገቢ ምንጫቸውን ለማሳደግና ሀገራችን አሁን ካለችበት ነባራዊ ሁኔታ አንጻር እንደሆነም አንዳንድ የዘርፉ ባለሙያዎች ሐሳባቸውን ሲገልጹም ይሰማል። ይህም ደግሞ ዜጎች በከተማ ውስጥ ከፍተኛ የኑሮ ውድነትን ለማሸነፍ የተለያዩ አጋጣሚዎችን ሲጠቀሙ ይታያል።
በአዲስ አበባ ከተማ በጎዳና ላይ የሚኖሩ ናቶችና ህፃናቶች ለችግርና ለንግልት እየተጋለጡ በመሆኑ ከተማ አስተዳደሩ ለነዚህ ዜጎች ያዘጋጀው የሥራ ዕድል ይኖር ይሆን በማለት አዋሽ ራዲዮ የአዲስ አበባ ከተማ ሴቶችና ህፃናት ማህበራዊ ጉዳይ ምክትል ኃላፊ ጋር ቆይታ አድርጓል። የአዲስ አበባ ከተማ ሴቶችና ህፃናት ማህበራዊ ጉዳይ ቢሮ ምክትል ኃላፊና የህፃናት ዘርፍ ኃላፊ ረዳት ፕሮፌሰር ታምራት ዘላለም ለቀረበላቸው ጥያቄ መሰረታዊ የዝግጅት አሰራር በስፋት ስለሚያስፈልግ ጎዳና ላይ የወጡትን ዜጎች ብቻ ተጠቃሚ ለማድረግ ሳይሆን በዝቅተኛ የኑሮ ደረጃ ላይ ያሉ የመዲናዋ ነዋሪዎችን አካታች በማድረግ የታቀዱ አዳዲስ ስራዎች መኖራቸውን ጠቁመዋል። መሰረታዊ የሚባል አይነት ዝግጅት ይፈልጋል። በባጀትም በመመሪያም በሌላም መሰረታዊ በሚባሉ የዝግጅት አካላት መደገፍ አለበት። እነዛ ነገሮች በሙሉ ጨርሰናል። በእኛ በኩል መመሪያ በጅተንለታል። ተቋማቶች አሉ። ተቋም ውስጥ ያሉት ልጆች ወደ ምን እንደምናሸጋግራቸው ሁሉ ጨርሰናል። ለዚህም መነሻ ስራ ማሰራት የሚያስችል በጀት ከከተማ መስተዳደሩ ተበጅቶለታል። በመንግስት ሚሰሩትን በመንግስት ሙሉ ለሙሉ ደግሞ የማይሸፈኑትን ከሌሎች ፓርትነሮቻችን ጋር ይሆነን ከምን ጊዜውም በተሻለ አይነት መልኩ ትልቅ ትኩረት ሰጥተን ስራ እንደምንሰራ እንደዚሁ ኮዲው ሂንት ማድረግ እንፈልጋለን። ለማህበረሰባችን መጠቆም እንፈልጋለን። በተለይ ደግሞ መንግስት ለህዝባችን ከገባቸው ቃላቶች መካከል አንደኛው የዝቅተኛ ማህበረሰብ ዝቅተኛ ደረጃ ላይ ያሉ የማህበረሰብ ክፍላችንን አድሬስ ማድረግ ነው እና ይህ በብዙ መልኩ እየተገለጠ ነው ያለው። ጎዳና ላይ ስለወጡ ብቻ አይደለም፣ በነገራችን ላይ ጎዳናም ላይ ሳይወጡ እየተቸገሩ ያሉ አነስተኛ ገቢ ያላቸው ማህበረሰብ ክፍሎች እንዳሉ ይታወቃል። በመዲናዋ በዝቅተኛ የኑሮ ደረጃ የሚኖሩና በጎዳና ህይወትን የሚመሩ ዜጎችን ቋሚ የሆነ የስራ ዕድል ተፈጥሮላቸው ራሳቸውን ከተረጅነት እንዳላቀቁ መንግስት በየአመቱ በጀት በመያዝ ወደ ስራ መግባቱን ረዳት ፕሮፌሰር ታምራት ጨምረው ገልጸዋል። እነዛንም በማዕድ ማጋራት ማለት ይችላል። በክረምት በጎ ፈቃድ ስራ እንቅስቃሴዎች ቤቶቻቸውን በመስራት እንደዚሁም ደግሞ ቅርብ ጊዜ ጀመርነው በየወሩ አነስተኛ ገቢ ያላቸውን በተለይ ነፍሰ ጡር እናቶችን መመገብ አንጻር መመገብ ኢኔሴንስ አልሚ ምግቦችን እንዲያገኙ በየወሩ ለልጁ ተመጣጣኝ የሆነ ምግብ መመገብ ስላለባቸው እናቶች ያንን ተመጣጣኝ የሆነ ምግብ ማግኘት እንዲችሉ ነፍሰ ጡር እናቶችንና አጥቢ እናቶችን ብቻ ማዕከል ያደረገ ስራም እየተሰራ ነው ያለው። ይሄ ለቀጣይ 3 አመታት በበጀት ተደግፎ በጀት ጸድቆለት ሊሰራ የተጀመረ ነው። ለአንድ ለሁለት ለሶስት ወራት የሚሆኑ እንደውም የምግብ ስርጭት ስራዎችን ሰርተናል። እየቀጠለ የሚሄድ ነው። እንደዚህ አይነት በፕሮግራም ደረጃ ይሄ የአንድ ጊዜ ዘመቻ ሳይሆን ሲስተም ሆኖ መንግስት በየአመቱ በጀት እየበጀተለት በሰው ኃይል በደንብ ተደርጎ ተደግፎ አሰራሮች ተበጅተውለት የሚለካ የሚቆጠር ተደማሪ ውጤትን እያመጣ መሄድ እንዲችል ወደ ጎዳና ያልወጡትንም አነስተኛ ገቢ ያላቸውንም መደገፍ አለበት። እነዛ ነገሮች በሙሉ ጨርሰናል በእኛ በኩል። እነዚህ ዜጎች ለድህነት ሲጋለጡ ኑሮ መቋቋም ሲያቅታቸው የሚበላና የሚጠጣ የሚያገኙበት የስራ ዕድል ባለመኖሩም ለጎዳና ይጋለጣሉ የሚለውን ረዳት ፕሮፌሰር ገልጸው ለ2015 የበጀት ዓመት እነዚህንና መሰል የከተማችንን ችግረኛ ዜጎች ለመርዳት ከፍተኛ የሆነ በጀት ተይዞለት ወደ ስራ ሊገባ መሆኑንም ተናግረዋል። ግን ቁጥር የመጨመር ቴንደንሲ እንደሚኖር ያው አማካያዎች አሉ። ምክንያቱም ካሳለፍነው ጊዜ ተነሳ ቁጥሩ ሊጨምር እንደሚችል ከኑሮ መወደድም ጋር ተያይዞ ቁጥሩ ሊጨምር እንደሚችል ኢትስ ኦቪየስ። ስለዚህ በጥቅሉ እንዲያስማማን የሚጨምር ቁጥር ነው ያለው። ከዚህ ከሚጨምር ቁጥር አንጻር እንግዲህ ምንድን ነው ለየት ያለ ስልት መቀየስና ለየት ያለ ፕሮግራም ይዞ ኢንተርቬንሽን ማካሄድ እንደሚያስፈልግ መንግስት አምኖ በዛ ዙሪያ ላይ ዝግጅቶች ጨርሰናል። ጎዳና የሚወጣበት ሳይክሉን ታውቀዋለህ። ለድህነት መጋለጥ አለ፣ ከዛ ኑሮን መቋቋም አለ መቻል አለ። ከዛ በኋላ ሰዎች ቤታቸው መቀመጥ ምንም ትርጉም ሳይሰጣቸው ሲቀር ወደ ጎዳና ይወጡና ወደ ልመና ወደ ምናምን ሄዳሉ። ወደዛ ከመሄዱ በፊት የቅድመ መከላከል ስራ በሰፊው መንግስት እየሰራ ነው ያለው። እንግዲህ ይህንን የቅድመ መከላከል ስራ አልፈው ሾልከው ወደ ጎዳና የወጡትን ደግሞ ለእነሱ ደግሞ ሌላ ኢንተርቬንሽን ስራዎች ይሰራሉ። ያ ኢንተርቬንሽን ስራ በተለይ በዚህ በ2015 በጀት ዓመት በሰፊው በሚታይ መልኩ የሚሰራ ነው የሚሆነው። መደላድሎችን ጨርሰናል፣ በጀቶችን አስፈቅደናል። የሙከራ ትግበራዎችን የምናደርግበት ነው የሚሆነው ማለት ነው። ዜጎች ለችግር ከሚጋለጡባቸው ማህበራዊ፣ ምጣኔ ሀብታዊና ፖለቲካዊ የአሰራር ስርዓቶችን ወደ ጎን በመተው መንግስት የማህበረሰቡን ጥያቄ እንደ ደረጃው ምላሽ መስጠት እንዳለበትም ረዳት ፕሮፌሰር ታምራት ጠቁመው አልፈዋል።
የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ በሶማሊያ ድንበር ፈርፈር ወረዳ አሸባሪውን አልሸባብ እየተፋለሙ የሚገኙ የክልሉ ልዩ ኃይል አባላትን ጎብኝተዋል። ርዕሰ መስተዳደሩ ከፈርፈር ወረዳ 15 ኪሎ ሜትር በስተሰሜን በኩል ለመግባት የሞከረው አሸባሪውን አልሸባብ ቡድን የደመሰሰውን የሶማሌ ክልል ልዩ ኃይል ምስጋና በማቅረብ አበረታተዋል። ከዚህ ባለፈም ከወረዳው የሀገር ሽማግሌዎችና የሃይማኖት አባቶች ጋር በተለያዩ ጉዳዮች ላይ መምከራቸውን የተገለጸው በጉብኝት መርሃ ግብሩ የክልሉ ከፍተኛ የስራ ኃላፊዎች መሳተፋቸውን ከክልሉ መንግስት ኮሙኒኬሽን ያገኘነው መረጃ ያመለክታል። አመራሩ ለብነት ነጻነትን የሚገፋና ውርደት መሆኑን በመረዳት ዜጎች ያሳዩት ላለው ፍቅር በቅንነት ማገልገል ይገባል ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። በአዲስ አበባ ከተማ አስተዳደር ከከተማ እስከ ወረዳ የሚገኙ ከፍተኛ አመራሮች የ2014 ዓመተ ምህረት አፈጻጸም ግምገማና የ2015 ዓመተ ምህረት የትኩረት አቅጣጫን በተመለከተ ላለፉት 4 ቀናት ሲካሄድ የቆየው ግምገማዊ የውይይት መድረክ ተጠናቋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በማጠቃለያ መድረኩ እንደተናገሩት በዚህ ዓመት የቅድ ግብአቶች ከታች እንዲመጡ ከማድረግ ጀምሮ ህዝባችን በመጫይ ሰጠነን ይሁንታ በመጠበቅ የብልጽግና ፓርቲን ሰው ተኮር አላማዎች ለማሳካት የተቀናጀ ጥረት ተደርጓል። በሰላም በሜጋ ፕሮጀክት አፈጻጸም በትምህርት በጤና በስራ ድል ፈጠራና በሌሎችም ተቋማት የተጀማመሩ የሪፎርም ስራዎችን አጠናክሮ መቀጠል እንደሚገባ ከንቲባው አስረድተዋል። አልፎ አልፎ ብቅ ብቅ የሚሉ የጽንፈኝነት አመለካከቶች የጥቂት ጽንፈኞች እንጂ የህዝብ ፍላጎቶች አለመሆናቸውን የገለጹት ከንቲባዋ አንድ ግርን ከብልጽግና አንድ ግርን ከጽንፈኛ አድርጎ መጓዝ እንደማይቻል አስገንዝበዋል። ሌብነት ነጻነትን የሚገፍና ውርደት መሆኑን በመረዳት አገር ሲለወጥ እለወጣለሁ በማለት ህዝባችን እየሰጠላለው ፍቅር በቅንነት መስራት እንደሚገባንም ከንቲባ አዳነች አሳስበዋል። በኦሮሚያ ክልል የመንገድ መሰረተ ልማቶች ጥራታቸውን ጠብቀው ባለመገንባታቸው በክልሉ እየተበራከተ ለመጣው የትራፊክ አደጋ ምክንያት ሆኗል ተብሏል። የኦሮሚያ ክልል በትራፊክ አደጋ ከሌሎች ክልሎች ቀዳሚ መሆኑን ተገልጿል። ያሬድ እንዳሻው ተጨማሪ ያለው። በኢትዮጵያ ውስጥ ከሚከሰቱ የትራፊክ አደጋዎች ከፍተኛውን ቁጥር የሚይዘው የኦሮሚያ ክልል እንደሆነ መረጃዎች ያመለክታሉ። በሀገሪቱ ካሉ 11 ክልሎች ውስጥ በየአመቱ ከፍተኛ የትራፊክ አደጋ የሚያስተናግደው የኦሮሚያ ክልል እንደሆነ ተነስቷል። በክልሉ በየአመቱ በመቶዎች የሚቆጠሩ ዜጎች በትራፊክ አደጋ እንደሚሞቱም በመረጃው ተመላክቷል። በኦሮሚያ ክልል የትራፊክ አደጋ በሰው ህይወት ላይ ከሚያደርሰው የሞትና የአካል ጉዳት በተጨማሪ በየአመቱ በመቶ ሚሊዮን የሚቆጠር የንብረት ውድመት እንደሚያስከትልም ክልሉ አስታውቋል። የክልሉ የትራንስፖርት ኤጀንሲ ምክትል ኃላፊ አቶ አስመራው ጃራ ከአዋሽ ራዲዮ ጋር በነበራቸው ቆይታ እንደገለጹት በክልሉ ያለው መንገድ ጥራቱን ጠብቆ የተሰራ ባለመሆኑና በክልሉ ያሉ ተሽከርካሪዎች የአገልግሎት ጊዜያቸው ያበቃ በመሆኑ በክልሉ የሚፈጠረውን የትራፊክ አደጋ ከፍ አድርጎታል ብለዋል። ተሽከርካሪዎችም መንገድም ችግር አለባቸው። ተሽከርካሪዎች ጊዜ ያለፈባቸው፣ የአገልግሎት ዘመናቸው ያበቃ፣ አዲስ ተሽከርካሪዎች ደግሞ እየገቡ አይደለም። በአንጻሩ እዛም ላይ ችግር አለ። ያንንም ዘመናዊ ለማድረግ ከፌዴራል ጋር ተነጋግረን እየሰራን ነው ያለ ነው። መንገድም ችግር አለበት። ጥገናው አስፋልት፣ አሁን አገር አቋራጭ አስፋልቶች በፌዴራል የሚሰሩ ክፍተት አለባቸው። የቆዩ የፈረሱ መንገዶች አሉ። እዛ ላይ ብዙ አደጋዎች ነው። እሱም ቀጣይ ስራ ይጠይቃል ማለት ነው። በዩሮፕ የተሰሩ መንገዶች አገልግሎት ክፍት የተደረጉም መልሰው የተበላሹ መንገዶች አሉ። እነሱንም ጥገና ያስፈልጋቸዋል። ከሚመለከተው አካል ጋር ተነጋግረን እየሰራን ነው ያለ ነው። ቀጣይነት ይጠይቃል ማለት ኮሚትመንት ይጠይቃል። ተሽከርካሪ ብቻ ማቅረብ ብቻ አይደለም፣ አሽከርካሪ ብቻ ማብቃት አይደለም። የመንገዱም ሁኔታ የተሽከርካሪም ሁኔታ መታየት አለበትና እዛ ላይም በጥንካሬ መስራት ስለምጠይቀን ከሚመለከተው አካል ጋር ተነጋግረን ከመንገዶች ባለስልጣንም ጋር ተነጋግረን እየሰራን ነው ያለ ነው ማለት ነው። ከዚህ በተጨማሪ በክልሉ ለሚስተዋለው የትራፊክ አደጋ ክልሉን አቋርጠው ወደ ሌሎች ክልሎች የሚያልፉ ተሽከርካሪዎች ችግሩን አባብሰውታል ብለዋል አቶ አስመራው። ሰፊና ብዙ ተሽከርካሪዎች የሚንቀሳቀሱባት ክልል ናት። እንደ ሀገር የሚንቀሳቀሱባት ተሽከርካሪዎችንም ሁሉ ሳይነኳት አያልፍም።
ከዚህ የተነሳ ተጋላጭነት ማለት ነው። ለትራፊክ አደጋም ተጋላጭነት፣ ለትሩም ለመጥፎም ተጋላጭ ስለሆነች እዚህ ላይ የ10 አመት ቅድም አዘጋጅተን ከዛም የአመት አምስት አመት አዘጋጅተን እየሰራን ነው ያለ ነው። ይሄን ያለውንም ችግር ስፔሻሊ ከትራፊክ አደጋ ጋር ተያይዘው ያለውን ችግር ለመቅረፍ ብዙ እርምጃዎችን እየወሰድን ነው። ከ2013 አንጻር ስታይ ዘንድሮ በሞትም በጠቅላላ አደጋም ቀንሷል፣ አደጋ ቀንሷል። ግን ሞት አልቀረም፣ አደጋ መከሰቱ አልቀረም። ይህንን ለማስቀረት አገልግሎታችን ማሳለጥ አለብን። አንድ በቴክኖሎጂ መደገፍ አለብን። ስፒድ ሊሚተር መታሰር አለበት፣ ራዳር ጂፒኤስ በዛ መደገፍ አለብን። ችግሩን ለመቅረፍ ክልሉ ከፌዴራል መንግስት ጋር በርካታ ስራዎችን እየሰራ እንደሚገኝ የገለጡት አቶ አስመራው የችግሮቹን ዋነኛ መንስኤ ለመለየት የጥናት ስራ እየተሰራ እንደሚገኝም ገልጠዋል። የትራንስፖርት አገልግሎታችን ዘመናዊ ማድረግ አለብን ብለን እየሰራን ነው ያለ ነው። ከዛ ባሻገር ደግሞ ቅንጅታዊ ስራ ያስፈልጋል ከክልሎች ጋር ከፌዴራል ጋር። እሱንም አንድ ላይ ሆነን እየሰራን እንገኛለን። ቀጣይነትም መሰራት አለበት ብለን ነው የምናስበው። ከዚህ በተጨማሪ ጥናት እያካሄድን ነው። የችግሩን መንስኤ ምንድን ነው የሚል ጥናት እያካሄድን ነው። ከዩኒቨርሲቲው ጋር ሆነን ከባለሙያዎች ጋር ባለሙያዎች አዋቅረን ጥናት ኦልሞስት እየጨረስን ነው። ይህንን ጥናቱ የሚያመጣውን ውጤት ተግባራዊ ለማድረግ እየተንቀሳቀስ ነው ያለ ነው። ጠቅለል ባለ መልኩ የትራንስፖርት ችግር በሁለት መንገድ መፈታት አለበት ብለን እናስባለን። አንድ ብቁ የሆነ አሽከርካሪ በስነ ምግባሩ የበቃ በተግባሩ የበቃ ስኪልድ የሆነ ተሽከርካሪ መፍጠር ነው። ሌላው ደግሞ የሰውን ግንዛቤ ማጠናከር ነው። የህዝቡን በዚህ ዙሪያ የሚሰሩ ስቴክሆልደሮች ደጋፊ እንዲያደርጉ የሞትና የንብረት ውድመትን ቀር ለማድረግ እየሰራን ያለ ነው ማለት ነው። የትራንስፖርትና ሎጂስቲክስ ሚኒስቴር ከሳምንታት በፊት በሀገሪቱ የሚከሰተውን የትራፊክ አደጋ ለመቀነስ የሚያስችል የ10 አመት ስትራቴጂ ይፋ ማድረጉ ይታወሳል። ድራችሁ አድማጮቻችን፣ ያደመጣችሁ የምትገኙት ከአዋሽ 91.7 FM በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችን ነው። መረጃዎቻችን አሁንም ቀጥለዋል። ኢትዮጵያ የራሷን የዲጂታል ቴክኖሎጂ አቅም በመገንባት የሳይበር ጥቃትን ለመከላከል እየሰራች ነው ሲሉ ዶክተር ሹመቴ ግዛው ተናግረዋል። ኢትዮጵያ የራሷን የዲጂታል ቴክኖሎጂና አቅም በመገንባት የሳይበር ጥቃትን ለመከላከል እየሰራች መሆኑን የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ዶክተር ሹመቴ ግዛው ገለጹ። ከዲጂታል ቴክኖሎጂ ማደግ ጋር ተያይዞ በዓለም አቀፍ ደረጃ የሳይበር ጥቃት ሙከራዎች እያደጉ መምጣታቸውንና በኢትዮጵያም የሳይበር ጥቃት ሙከራ እየጨመረ መሆኑን ዋና ዳይሬክተሩ ተናግረዋል። በመሆኑም በዘርፉ የሰለጠነና በሙያ ስነ ምግባሩ የታነጸ የሰው ኃይል በማፍራትና የዲጂታል ቴክኖሎጂ መተግበሪያዎችን በራስ አቅም በማጎልበት የሳይበር ጥቃትን ለመከላከል እየተሰራ ስለመሆኑ አክለዋል። በተለይ በራስ አቅም ዲጂታል መተግበሪያዎችን ማጎልበት የቴክኖሎጂ ባለቤትነት መብትን የሚያረጋግጥ በመሆኑ የሳይበር ጥቃትን ለመከላከል አቅም እንደሚፈጥርም ተናግረዋል። ኢትዮጵያ በየደረጃው ሁለንተናዊ እድገት ለማስመዝገብ ላስቀመጠቻቸው እቅዶች ስኬት የዲጂታል ትራንስፎርሜሽን ማረጋገጥ ዋነኛው መሆኑን አንስተዋል። ከዚህ አኳያ በአሁኑ ወቅት በኢትዮጵያ ጥቅም ላይ ከዋሉት የሳይበር ጥቃት መከላከያና መጠበቂያ ቴክኖሎጂዎች መካከል 75% የሚሆኑት በሀገር ውስጥ አቅም የተዘጋጁ ናቸው። በቀጣይ ይህንን ጥረት በማሳደግ ኢትዮጵያ ሙሉ ለሙሉ በራሱ አቅም በለሙ ቴክኖሎጂዎች የሳይበር መከላከል ስራዎችን እንደምታከናውን መግለጻቸውን ኢዜአ ዘግቧል። ኢትዮጵያ የቀጠናውን ጂኦፖለቲካ ታሳቢ ባደረገ መልኩ የሳይበር ጥቃትን ለመከላከል እየሰራች ስለመሆኑም አብራርተዋል። በአሁኑ ወቅት የህዝብን ተጠቃሚነት ለማሳደግና የሳይበር ሉዓላዊነትን ለማረጋገጥ ዘርፈ ብዙ ተግባራት እየተከናወኑ መሆኑንም ጠቁመዋል። ኢትዮጵያ አሁን ያጋጠማትን ፈተና በአስተማማኝ ሁኔታ እንድትሻገር ዲያስፖራው በሚኖርባቸው አካባቢዎች ያካበታቸውን ልምድና ተሞክሮ በማጋራት በሰላም ግንባታ ሂደት ላይ በጎ ሚና እንዲጫወት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ጥሪ ያቀረቡ። ሚኒስትር ዴኤታዋ ይህን ጥሪውን ያቀረቡት ከኢድ እስከ ኢድ መርሃ ግብር ላይ ለመሳተፍ ወደ ኢትዮጵያ የመጡ የዲያስፖራ አባላት ከብሔራዊ የምክክር ኮሚሽን አባላት ጋር ትውውቅ ባደረጉበት መድረክ ላይ በመገኘት ነው። ዲያስፖራው ብሔራዊ የምክክር ሂደቱን እንዲደግፍ ምቹ ሁኔታዎች መመቻቸታቸውንም ጠቁመዋል። ኢትዮጵያ ረጅም ዘመናትን ያስቆጠረ ታሪክ እንዲኖራት ካስቻሉ ነገሮች
ሀገሮች መካከል ህዝቦቹ ያዳበሩት ባህላዊ ውይይት መድረኮች መሆናቸውን ያስታወሱት አምባሳደሯ ዲያስፖራው በሀገሩ ሴት ላይ በመመስረትና መልካም ተሞክሮችን ከሌሎች ሀገራት በመቅሰም የኢትዮጵያ መጻኢ ዕድል ብሩህ ለማድረግ በማለም የተዘጋጀ መድረክ መሆኑንም ጠቁመዋል። የኢትዮጵያ ዲያስፖራ አገልግሎት ምክትል ዋና ዳይሬክተር መሐመድ እንድሪስ በበኩላቸው በዚህ አመት ብቻ ሀገራዊ በሆኑ የተለያዩ ጉዳዮች ላይ ከዲያስፖራው ጋር በአካልና በበይነ መረብ 800 የሚሆኑ የውይይት መድረኮች መደረጋቸውን የጠቆሙ ሲሆን እነኚህ መድረኮች ዲያስፖራውን በሀገር የሰላም ግንባታ ላይ የጎላ ተሳትፎ እንዲያደርግ እድል የሚሰጥ መሆኑንም ገልጸዋል። ሰላማቸውን አስጠብቀው የሚገኙ ሀገራት የትላንት ታሪካቸውን በግጭትና ቅራኔ የታጀበ መሆኑን ያስታወሱት ምክትል ዋና ዳይሬክተሩ የዛሬውን ሰላም ያስገኘላቸው የረጅም ጊዜ ሂደት ምክክር በመሆኑ ይህንን ተሞክሮ ዲያስፖራው ሊጋራ ይገባል ብለዋል። በመድረኩም በሀገራዊ ምክክር የዲያስፖራው ሚናና የሌሎች ሀገራት ተሞክሮ በሚል መሪ ቃል የተለያዩ መነሻ ሀሳቦች ቀርበው ውይይት የተካሄደ ሲሆን የብሔራዊ ምክክር ኮሚሽን አባላትም ከዲያስፖራ አባላት ጋር ትውውቅና ውይይት ማካሄዳቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። በደቡብ አፍሪካ ከአፓርታይድ ዘመን ወዲህ ከፍተኛውን በደል የፈጸመው የጉብታ ቤተሰብ ለደቡብ አፍሪካ ቀውሶች ቀዳሚ ተጠያቂ ነው። ቤተሰቡ ከመንግስት ባለስልጣናት ጋር በመሆን ሀገሪቱ ማግኘት የነበረባትን በርካታ ጥቅም አሳጥቷታል። አሁን ደቡብ አፍሪካ የቤተሰቡ አባል ተላልፎ እንዲሰጧት ለተባበሩት አረብ ኤምሬቶች መንግስት ማመልከቻ አስገብታለች። የዛሬው የአዋሽ ዜና ትንታኔ በዚህ ላይ ተኮረ ነው። ዘመድኩን ብሩ አሰናድቶታል፣ እንደሚከተለው ያቀርበዋል። ተዝቆ የማያልቀው የደቡብ አፍሪካ የማዕድን ሀብት በበርካቶች ሲዘረፍ ቆይቷል። በሀብት ዘረፋው የደቡብ አፍሪካ ዜጎችና የውጭ ሀገር ዜጎች በስፋት ተሳትፈውበታል። ደቡብ አፍሪካን በቅርብ ዘመን በፖለቲካም ሆነ በሀብት ዘረፋ ጎርተዋታል ከሚባሉ የውጭ ሀገር ዜጎች መካከል የጉብታስ ወንድማማቾችን ያህል የበደላትና የበዘበዛት የለም ቢባል ማጋነን አይሆንም። በደቡብ አፍሪካ የስደተኛነት ስሜት ሳይሰማቸው ራሳቸውን መስራች፣ ዜጎችን ስደተኛ፣ ከስደተኛም ተጨቋኝ ስደተኛ አድርገው የኖሩ ሁለት ወንድማማቾች ደቡብ አፍሪካን ከህንድ በላቀ ሁኔታ ተንፈላሰውባታል። አቱል ጉብታና ራጀሽ ጉብታ በአባታቸው አማካይነት ተመክረው ዓለምን በስራ ለማሰስ ሲመርጡ ደቡብ አፍሪካን በእይታቸው ስር ቀዳሚ አድርገዋታል። ከህንዷ ሰሜናዊ ክፍል ሳሃራንፑር የህንድ ውቅያኖስን በማቋረጥ ደቡብ አፍሪካ የደረሰው አቱል ጉብታ በዚህ ልክ በደቡብ አፍሪካ ምጣኔ ሀብትና ፖለቲካ ውስጥ ተጽዕኖ ይፈጥራል ተብሎ አይጠበቅም ነበር። ይሁንና ገና እንደ አውሮፓውያን አቆጣጠር ከ1990 ዎቹ መጀመሪያ ጀምሮ ከባዱ ተጽዕኖ መታየት ጀመረ። ወንድሙን ተከትሎ የመጣው ራሼድ ጉብታም የደቡብ አፍሪካ የጉዲፈቻ ልጅ ከመሆን አልፎ የቤት ልጆቿን በራስ መተማመን የቀማ ከዛም አልፎ ብዙ ጉዳቶችን ያስከተለ ሆኗል። እነዚህ ሁለት ወንድማማቾች በህንድ ትልቅ ተቀባይነት ያለውን የቤተሰብ ስም ይዘው በደቡብ አፍሪካም ተመሳሳይ ስርወ ቤተሰብ ለመመስረት ችለዋል። ከፕሬዝዳንት ጃኮብ ዙማ ጋር በአጭር ጊዜ ውስጥ የቤተሰብ ያህል ቅርርብ የፈጠሩት እነዚህ የጉብታ ወንድማማቾች ደቡብ አፍሪካን በነበራት ምስቅልቅል ላይ ተጨማሪ ራስ ምታት ሆኖባት ከርመዋል። እነዚህ ቤተሰቦች የደቡብ አፍሪካን ታላላቅ የገቢ ማስገኛ ዘርፎችን በመቆጣጠር ፕሬዝዳንቱን፣ የፕሬዝዳንቱን የቅርብ ሰዎችና የራሳቸውን ኪስ በማደለብ ሀገሪቱን አይሆኑ ሲያደርጓት ቆይቷል። በማዕድን በበለጸገችው ደቡብ አፍሪካ በድንጋይ ከሰል፣ በዩራኒየም ማዕድን ዘርፍ፣ በቴክኖሎጂው መስክ፣ በአምራች ዘርፉ የሀገሪቱን ተነባቢ የመገናኛ ዘዴዎችና 24 ሰዓት የሚሰሩ የኤሌክትሮኒክስ ሚዲያዎችን በቁጥጥራቸው ስራ አድርገዋል። ደቡብ አፍሪካ ከነጻነቷ በኋላ ገጠማት የሚባለው ከፍተኛ ችግር መሪዎቿና በጎን የሚያካሂዱት ንግዳቸው ነበረ። ይህ አሰራር በተለይ ከኔልሰን ማንዴላ ዘመነ መንግስት ወዲህ የጆሃንስበርግ ፈተና ሆኖ ቆይቷል። ይህንን ያልተገባ የፖለቲካና ንግድ ትስስር ለመለየት ሀገሪቱ እጅግ ጠቃሚ የሚባሉ ሀሳብ አመንጪዎችን፣ ምሁራኖችንና ወጣቶችን አታለች። ሆኖም በተከፈለው መስዋዕትነት ልክ ባይሆንም የሀገሪቱ መሪዎች ከንግድ አሊያም ከፖለቲካ እንዲላቀቁ በሚል መጠየቅ እስከ ስልጣን መልቀቅ የሚደርስ እርምጃ ተወስዶባቸዋል። በዚህ መሰል ትግልና ተጠያቂነት ደቡብ አፍሪካ አበረታች ለውጦችን ማስመዝገብ ጀምራ ነበር። ይሁንና በወንድማማቾቹ ሴራ ተራማጅ የነበረው ለውጥ ተደናቅፎ ሀገሪቱን ወደ ከባድ የሙስና ቁልቁለት ውስጥ ከቷታል። ጥቂት የሀገሪቱ አመራሮች አብዛኛውን የአሰራር ሂደት ውጤትና ቀጣይነትን በስራቸው አድርገዋል። እነዚህ ጥቂት ባለስልጣናት ደግሞ ህንድ ተወልደው ደቡብ አፍሪካን በወረሱት ሰዎች ቁጥጥር ስር ውለው የሚዘወሩ ናቸው። የእነዚህ
የነዚህ ሰዎች የእጅ ርዝማኔ በደቡብ አፍሪካ ህልውና ጭምር የመጣ በመሆኑ በብዙ የሀገሪቱ ዜጎች ለመቃወም መነሳታቸው ይነገራል። የነዚህ ቤተሰቦች ከሀገር በወጡና ወደ ሀገር ቤት በመጡ ቁጥር በደቡብ አፍሪካ አየር ኃይል ጭምር የሽኝትና የቅበላ ስነ ስርዓት ይከናወንላቸዋል። የቤተሰብ እንደ አውሮፓውያን አቆጣጠር በ2013 በመሬት ንግድ ላይ በመሳተፍና የደቡብ አፍሪካን መሬት ለጥቂቶች ብቻ በማከፋፈል ሀገሪቱ ላይ የሚያደርሰውን በደል ከፍ አድርጎታል። ደቡብ አፍሪካ ለህንዳውያን የተሰጠች እስኪመስል ድረስ የቦሊውድ ዝነኛ አክተሮች፣ የህንድ የንግድ ሰዎችና ቤተሰቦች፣ የኒው ዴልሂ ታላላቅ ባለስልጣናትና ሌሎች ታላላቅ የህንድ ሰዎች በደቡብ አፍሪካ ለብቻቸው የሚዝናኑበት የተለየ መንገድና ቅንጡ የመገልገያ ቁሳቁሶች በህንደ ደቡብ አፍሪካውያን ተዘጋጅቶላቸው ነበር። ይህ ድርጊት በደቡብ አፍሪካ ብዙም ሳይወገዝ እንደውም በሀገሪቱ የመከላከያ ሚኒስቴርና ፖሊስ መስሪያ ቤት ጭምር ሲጠበቅና ከለላ ሲደረግለት ቆይቷል። ይህ ቤተሰብ በማዕድን ዘርፉ ላይ ተንሰራፍቶ የፈለገውን እንዲሰራ ያሻውን እንዲወስን ሚኒስቴር መስሪያ ቤቱ ሙሉ ፍቃድ ሰጥቶታል እየተባለም ተነግሯል። በዚህ ረገድ የቀድሞ የማዕድን ሚኒስቴር ሞሴቤንዚ ዙዋንዜ ከፍተኛውን ሚና ተጫውተዋል፣ የሀገሪቱን የዘርፉን በር ከፍተዋል ተብለው ቢወቀሱም ዙዋንዜ ግን ክሱ መሰረተ ቢስ ነው ብለዋል። የደቡብ አፍሪካ መንግስት ከማዕድን ዘርፉ በእነዚህ ቤተሰቦች ልጆች እየተገለለ እንደነበር ሲገለጽ ቆይቷል። መንግስት ከዘርፉ በእጅጉ የተነጠለ መሆኑን የሚጠቁም መረጃ ያወጣው አልጀዚራ ደቡብ አፍሪካ ከማዕድን የሀገር ውስጥና የውጪ ንግድ የምታገኘው የነበረው 1% ብቻ መሆኑን ይፋ አድርጓል። በደቡብ አፍሪካውያን ዘንድ ውስጥ ውስጡን ሲብላላ የነበረው የዚህ ቤተሰብ ዘረፋ ይፋ የሆነው በሀገሬው መንግስት በተገፉት ተቃዋሚ ፓርቲዎች ነበር። ፓርቲዎቹ መንግስትን ለማሳጣት ብቻ ብለው የጀመሩት ተቃውሞ ኋላ ላይ ደቡብ አፍሪካን በብዙ ዘርፎች ከመጎዳት ታድጓታል። በተለይ የምጣኔ ሀብት ነጻነት ታጋዮች ፓርቲ የሆነው ኢኤፍኤፍ ጃኮብ ዙማ ሀገሪቱን ለጉብታ ቤተሰብ ሊሸጣት ከጫፍ ደርሷል በማለት ያቀረበው ክስና ያጠናከረበት መረጃ በመላው ሀገሪቱ ለተደረገው የተቃውሞ ንቅናቄ መሰረት ጥሏል። በወቅቱ የፕሬዝዳንት ጃኮብ ዙማ አስተዳደር ፓርቲው በመጤጠልነት አባዜ የተለከፈ በመሆኑ ነው ይህንን የሚያደርገው ሲል ክሱን ሲያስተባብል ቆይቷል። የጉብታ ቤተሰብ የተቆጣጠራቸው የመገናኛ ብዙሃንም የቀረበው ክስ ትክክል አለመሆኑንና ነገሩ የስም ማጥፋት ዘመቻ ነው ሲሉ ሰፊ የማስተባበያ ስራዎችን ሲሰሩ ቆይተዋል። ይሁንና የሀገሪቱ ፓርቲዎች በጥምረትና አንዳንድ የደቡብ አፍሪካ የማህበረሰብ አንቂዎች በመቀናጀት የተሰራው ስራ ለውጥ አምጪ ለነበረው የዳግም ንቅናቄ መሰረት ጥሏል። ይህንንም ተከትሎ የጃኮብ ዙማ ወንድ ልጅ የጉብታ ቤተሰብ ነጭ የደቡብ አፍሪካ ዜጎችና ጥቂት ባለስልጣናት የሀገሪቱን ሀብት በጥቅል መቀራመታቸው ተደርሶበታል። የሀብት ልዩነቱ በዜጎች መካከል የኑሮ ደረጃን ከመፍጠሩ በተጨማሪ በደቡብ አፍሪካ የዋጋ ንረት መከታተልን ያለማቋረጥ እንዲከሰት አድርጓል ተብሏል። የዚህ ውጤት የሆነው ተከታታይ የህዝብ ተቃውሞ አሁን በደቡብ አፍሪካ እንደገና ቀጥሏል። ደቡብ አፍሪካውያን እነዚህ ሁለት ግለሰቦች በሀገራቸው ላይ ላደረሱት ከፍተኛ በደል ለፍርድ እንዲቀርቡላቸው ሲጠይቁ ቆይቷል። ከዚህ ጋር ተያይዞ ችግር ውስጥ ያሉት የቀድሞ ፕሬዝዳንት ጃኮብ ዙማ በሙስና እየተጠየቁ ነው። ይሁንና ዙማ ፍርድ ቤት በቀረቡና በተጠየቁ ቁጥር ደጋፊዎቻቸው የሚያስነሱት ነውጥ መንግስትን አስጨንቋል። ከዚህ ጋር ተያይዞም የደቡብ አፍሪካው ኡቡንቱ ንቅናቄ የሲሪል ራማፎዛ አስተዳደር በጭንቀት ውስጥ እንዲገባና ያልተገባ ውሳኔ እንዲያሳልፍም አስገድዶታል። የጉብታ ቤተሰብ በተጠየቀ ቁጥር ዙማ የሚነሱባት ሀገሪቱ በሁከት መቀስቀስ ስትሞቅና ስትቀዘቅዝ ቆይታለች። አሁን ግን ዙማ ከሀገር አይበልጡም ያሉት የሀገሬው ዜጎች የጉብታ ቤተሰብ ወደ ሀገራቸው ተመልሶ ሊጠየቅ ለጥፋቱም ሊቀጣ ይገባል ሲሉ እየጠየቁ ነው። ከአፓርታይድ አገዛዝ ወዲህ ትልቁ የደቡብ አፍሪካውያን በደል የተባለው ይህ የሙስና ተግባር በሀገሪቱ ለተከሰተው ቀውስ ሁሉ ቀዳሚ መንስኤ ተብሎ ተቀምጧል። ይህንን ቀውስ ፈጠረ የሚባለው የጉብታ ቤተሰብም በተለይ ከዚህ ወር የመጀመሪያ ሳምንት ጀምሮ በከባድ ተቃውሞ ስሙ እየተነሳ ነው። አልቱንና ራጄሽ ጉብታ ዙማ በራሳቸው ፓርቲ አማካኝነት ከቤተ መንግስት ተገፍተው መውጣታቸውን ተከትሎ ደቡብ አፍሪካን ለቀው ወደ ዱባይ አቅንተዋል። ወንድማማቾቹ እንደ አውሮፓውያን አቆጣጠር በ2018 ደቡብ አፍሪካን ለቀው የሄዱ ሲሆን ዙማም በዚሁ ዓመት ከስልጣናቸው ተነስቷል። አሁን ከህዝቡ ተቃውሞ በተጨማሪ መንግስትም ወንድማማቾቹ ተላልፈው እንዲሰጡት ለተባበሩት አረብ ኤሚሬቶች መንግስት ማመልከቻ አስገብቷል። ግለሰቦቹ በተትረፈረፋቸው ሀብት ብዙ ወዳጅ ሀገር ያፈሩና ከነዚህም አንዷ ዱባይ በመሆኗ የጥያቄው መልስ ቀላል እንደማይሆን ተገምቷል። ማመልከቻው በራሱ የሚመለከተው አካል ጋር እስኪደርስ ወራትን ሊያስቆጥር ይችላል እየተባለ ነው። ይህ በራሱ ለወዳጅነታቸው ማሳያ አንዱ ተግባር እንደሆነ ተነግሯል። የማመልከቻ ደብዳቤው የጉብታ ቤተሰብ አጥፍተውታል ያለውን የእስካሁን ጥናት በዝርዝር ውስጥ ያካተተ ሲሆን የተቀመጠው አሃዝም በቀጣይ
ተጨማሪ ማስረጃዎች ሊጨምር ይችላል እየተባለ ነው። የፕሬዝዳንት ዙማ አስተዳደር ጥቂት ሰዎችና የጉብታ ወንድማማቾች እንደ አውሮፓውያን አቆጣጠር ከ2009 እስከ 2015 ባለው ጊዜ ውስጥ ቢሊዮን ዶላሮችን መዝብረዋል እየተባለ ሲሆን አሁን ሀገሪቱን ከሌሎች ዓለም አቀፍ ጫናዎች ጋር በመዳመር እየጎዳት ያለው የኑሮ ጫና ውስጥ እንድትወድቅም ማድረጉ ይነገራል። ሁለቱ ወንድማማቾች ታናሽ ወንድማቸውን አጃይ ጉብታን ጨምሮ ላለፉት 3 ዓመታት በተባበሩት አረብ ኤሚሬቶች ከፍተኛ በጀት መድበው በኢንቨስትመንት ስራ ላይ ተሰማርተዋል። እነዚህ የአንድ ቤተሰብ ልጆች በህገወጥ የገንዘብ ዝውውርና የሸቀጣሸቀጥ ዝውውር ተጠያቂ እንዲሆኑ ቢጠየቅም እስካሁን በነጻነት እየተንቀሳቀሱ ይገኛል። ደቡብ አፍሪካውያን ግን ጥያቄያችንን አናቆምም፣ የተወሰደብንን ሀብት በማስመለስ የሀገራችንን ጥቅም እናስከብራለን እያሉ ነው። ዲደብሊው፣ አልጀዚራ፣ ሮይተርስ እና አናዶሉ የዘገባው ምንጮች ናቸው። አሁን ደግሞ ለተረቡ ሐምሌ 20 ቀን 2014 ዓ.ም ተመረጥ የአገሪቱ ዋና ዋና ከተሞች የአየር ሁኔታቸው ምን ሆኖ ሊውል እንደሚችል እንጠቁማቸዋለን። እንደ ኢትዮጵያ ሜትሮሎጂ ኤጀንሲ ትንበያ የአገሪቱ ዋና ዋና ከተሞች ዝናብ ያገኛሉ። የከተሞቹን የዕለት የሙቀት መጠን መረጃ በዲግሪ ሴልሺየስ አዲስ አበባ ዝቅተኛው 13 ከፍተኛው 22 ዝናባማ፣ ባህር ዳር ዝቅተኛው 16 ከፍተኛው 25 ዝናባማ፣ ድሬዳዋ ዝቅተኛው 20 ከፍተኛው 35 ከፊል ደመናማ፣ ሐረር ዝቅተኛው 11 ከፍተኛው 24 ከፊል ደመናማ፣ ጋምቤላ ዝቅተኛው 21 ከፍተኛው 35 ዝናባማ፣ አሶሳ ዝቅተኛው 18 ከፍተኛው 26 ዝናባማ፣ ሐዋሳ ዝቅተኛው 16 ከፍተኛው 28 ከፊል ደመናማ፣ መቀሌ ዝቅተኛው 13 ከፍተኛው 23 ዝናባማ፣ ሰመራ ዝቅተኛው 21 ከፍተኛው 41 ቀላል ዝናባማ፣ ጅግጅጋ ዝቅተኛው 16 ከፍተኛው 29 ቀላል ዝናባማ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። ወዳጆቻችን አድማጮቻችን ዕለተ ረቡዕ ሐምሌ 20 ቀን 2014 ዓ.ም ከአዋሽ 90.7 FM በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎችን ወደ እናንተ ያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። ሐሳብ አስተያየት ጥቆማዎቻችሁን በ0115543316 እና 0115543319 ላይ ልታደርሱ ትችላላችሁ። 6804ን ለአጭር የጽሑፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ በዩቲዩብ፣ በፌስቡክ እና በቴሌግራም አዋሽ ኤፍኤም 91.7 ብላችሁ ብትቀላቀሉን ፕሮግራሞቻችንን እንዲሁም መረጃዎቻችንን ማግኘት ትችላላችሁ። ቀሪ የአዋሽ 91.7 ኤፍኤም የዕለቱ ፕሮግራሞች ይቀጥላሉ። መልካም ቀን።